ሎተሪ 07260 ጀምሮ ታሳስ 29 ቀን 1954 ዕለተ እሁድ የገና በዓል ነበር። በየዓመቱ የገና ዕለት በጃን ሜዳ የፈረስ ጉክስና የገና ጫወታ ይደረጋል። የ1954ቱ የገና በዓል ግን ከዚህም ባለፈ በልዩ ዝግጅት የሎተሪ ማውጣት ሥነ ሥርዓት የሚካሄድበት ዕለት ነበር። በጃን ሜዳ ቅጥር የሚገኘው የኢትዮጵያ የፈረስ እስቅድድም ክበብ አካባቢ በሚገባ ተጊጧል። ብዛት ያላቸው ተሽከርካሪዎች የጃን ሜዳን አጥር ጥግ ይዘው በሥርዓት ተደርድረው ቆመዋል። ትልልቅ ዣንጥላዎች ከፈረስ እስቅድድም ክበብ ሰገነት ላይና ከክቡር ትሪቢኑ አካባቢ ተዘርግተዋል። አምስት ያህል ከብረት የተሰሩ የዓለምን ሉል አይነት ቅርጽ ያላቸው ከፈረንሳይ ሀገር የመጡ ማሽኖች በተለይ ከተሰራላቸው መድረክ ላይ የተሰጣቸውን የቁጥር ቅደም ተከተል ጠብቀው ለሕዝቡ ከርቀት ጭምር እንዲታዩ ሆነው ፊት ለፊት ቀርበዋል። የገና ጀንበር ልትጠልቅ የሁለት ሰዓት ዕድሜ ሲቀራት ከቀኑ 10 ሰዓት አካባቢ ሙሴ ሎየር የተባለ ፈረንሳዊ ሰለጣ ማውጫ መኪናዎቹ አሰራር ዘመናዊነትና ሰለጣውን ማወጣት በመግለጽ በአስተርጓሚያቸው አማካኝነት መግለጫ ሰጡ። የጣው ማውጣት ሥነ ሥርዓት ተጀመረ። ሙሴ ሎየር 50 ሺህ ብር የሚያስገኘው የአንደኛው ዕጣ ቁጥር 07260 መሆኑን በከፍተኛ የደስታ ስሜት ተውጠው ገለጹ። ሕዝቡ ዳር እስከ ዳር አጨበጨበ። ሌሎችም አሸናፊ ቁጥሮች በተከታታይ ወጡ። በወቅቱ የነበረውን ሁኔታ ወይዘሪት ሎተሪ እንዲህ ዘግበዋለች። አንድ ድለኛ ትንሽ ዕጣ ቢደርሰው እዚያው ፈነደቀ። ጓደኞቹ እንኮኮ ብለው ዞሩት። የጉምሩክ መስሪያ ቤት ሠራተኛ ነበር። አንደኛው ዕጣ ኤርትራ ክፍለ አገር ሐማሴን አውራጃ ከተሰራጩት የመጀመሪያዎቹ ትኬቶች መካከል ነበር። ያን ጊዜ 50 ሺህ ብር የሚያስገኘው ቁጥር 5 ክፍልፋይ ትኬቶች ነበሩት። ታዲያ አምስቱንም ትኬቶች ለየብቻቸው ገዝተው የዕጣው አሸናፊ ለመሆን የበቁት አምስት የኤርትራ ክፍለ አገር የሐማሴን አውራጃ ነዋሪዎች ነበሩ። የመጀመሪያው ዕድለኛ መካከለኛ ዕድሜ ያላቸው ሴት ወይዘሮ ገብርኤላ ይባላሉ። ወይዘሮ ገብርኤላ ከሐማሴን አውራጃ ሂሳብ ሹም አቶ አርያ ኪዳኔ እጅ 10 ሺህ ብር በጥሬው በእቅፍ ተቀበሉ። ሌሎች የሎተሪ ዕጣ አሸናፊዎች ሲኞር ላሊካ፣ አሮን አምደ ማርያም፣ ሙሴ ኮስቶ ሞዲሳን እና ሌሎችም ገንዘባቸውን ወሰዱ። አቶ ታሪኩ ቸርነት ድርጅቱ ሲመሠረት ገንዘብ ያዥና የአስተዳደር ኃላፊ ነበሩ። እዚያውቅ ልክ የመጀመሪያው ሎተሪ ነው። እንዳሁኑ ቶሎ ቶሎ አይወጣም፣ ቆይቶ ነው የሚወጣው። ምክንያቱም ረዥም ጊዜ ወስዷል። ሽያጩ ሎተሪ ትኬቱ እንዲሸጥ ገና ከህዝብ ጋር አልተዋወቅም ነበር። ያን ስናስተዋወቅ ረዥም ጊዜ ቆየ፣ 6-5 ወር የሚሆን እና ከዚያ በኋላ ያው ጃልሜዳ እንደምታውቁት ሁሉ ጃልሜዳ ነው ያወጣ ነው እና በዚያን ጊዜም ነበርኩ እና ዕጣ ወጥቶ በማግስቱ ጀምሮ ዕጣውን ሁሉ የከፈልኩ እኔ ነኝ። ያን ግን እንደተባለው ልክ ነው፣ አስመራ ነው የወጣው። አቶ አርያ የሚባሉ ሂሳብ ሹም ነበሩ፣ መስሪያ ቤታችን ሄደው የከፈሉ እሳቸው ናቸው። አቶ ታዬ ደስታ የመጀመሪያው የሎተሪ ማውጫ ማሽን አንቀሳቃሽ ናቸው። የመጀመሪያው 1954 ዓመተ ምህረት ጃል ሜዳ ስናወጣ ከዚህ ጭነን ሄደን ስቴጅ ሰራንና ስቴጁ ላይ ማሽኑን አወጣ ነው። ህዝቡ እንዲያየው በሩቁ ማሽኑን እዛ ላይ አወጣ ነው እና ማሽኖችን ማንቀሳቀስ ጀመርኩ። ኤሌክትሪክ እዛው ጎተትኩና አለ ኤሌክትሪክ እዛው ፎቅ አለ የግርማ አይነታቸው ቁጭ ብለው የፈረስ እሽቅድድም የሚያዩበት እዛ ላይ ቁጭ ብሎ የሚያዩበት ላይ ኤሌክትሪኩን ሳብኩ፣ ገጠምኩ፣ ምናልኩ ጎዳው እጣውን እዛ ወጣን። እዛው እድለኛ ከዛው ከግብሩክ ውስጥ ነበረ ሰራተኛ ነው ገዝቶ እንደ አጋጣሚ ገዝቶ ደረሰው። ሰው ተሸክሞት ይጨፍር ነበረ። ነብሱ ሲነክመው ድረስ ይዘው ዞሮ አወረዱት እና ቤቱ ሄደ። ያ ሜዳው አይታይም። ህዝቡ መቶ ሜዳው እኛ መርጠን የወሰድነው ህዝቡ እንደ ልቡ እንዲሆን ነው። ሌላ ቦታ ደረሽ አይበቃው
በቃ መቶ ሜዳው ለፈሰሰ። እዛ ቁጭ ብሎ በደንብ ያየ ሆይ ያለ ያን ሰውየውን ቤቱ ድረስ እንደ ዛሬ ቢሆን ኖሮ አሁን ያ ጊዜ ማንም የነካው የለም ቤቱ አደሰው። ሎተሪ ማለት የተወሰኑ ሽልማቶችን በእድል በዕጣ ለማከፋፈል የሚያስችል ዘዴ ሲሆን የሽልማቱ አሸናፊ ለመሆን የሚሹ ሰዎችም የሚሳተፉበት እቅድ ነው። እንደ ማንኛውም የሥራ ዘርፍ ሁሉ በሀገራችን የሎተሪ አመሰራረት ሁኔታ ራሱን የቻለ ታሪክና መነሻ አለው። የሎተሪን ሥራ በኢትዮጵያ ለማቋቋም በርካታ ተግባራት ሲከናወን ቆይቶ በጥቂቱ መልክ ባለው ሁኔታ መቋቋምና ውጤት ማሳየት የጀመረው የቀድሞ የኢትዮጵያ ባንክና የአዲስ አበባ ማዘጋጃ ቤት በመተባበር የሎተሪ ሥራ በመንግሥት ደረጃ ለማቋቋም ሙከራ ካደረጉበት ጊዜ አንስቶ ነው። በሕጋዊ መንገድ ሎተሪ በኢትዮጵያ ከመጀመሩ በፊት ሕዝቡ የጨዋታ ስሜቱን ለማርካት በድብቅ ቁማር ይጫወት እንደነበር ይነገራል። ይህም በመሆኑ መንግሥት የኪሳራ ጨዋታን ለመከልከል ጥቅምት 1938 አዋጅ አውጥቷል። በዚህ አዋጅ መሠረት ማናቸውንም የኪሳራ ጨዋታን ማካሄድ ፈጽሞ የተከለከለ ሲሆን የሎተሪና ሌሎች ጨዋታዎችን ግን ከሀገር አስተዳደር ሚኒስቴር በማስፈቀድ ለማካሄድ እንደሚቻል ተደንግጎ ነበር። ይህንን አዋጅ መሠረት በማድረግ አልፎ አልፎ በአንዳንድ ግለሰቦችና የውጭ አገር ኮሚኒቲዎች አማካኝነት ለበጎ አድራጎት መርጃ እንዲያገለግሉ ሎተሪዎች ይከናወኑ ነበር። የመጀመሪያው የብሔራዊ ሎተሪ ማቋቋሚያ ሕግ በሚኒስቴሮች ምክር ቤት የጸደቀው ሐምሌ 24 1944 በተደረገ ስብሰባ ነበር። ነገር ግን የሎተሪ ሥራ እንዲቋቋም ያበሰረው አዋጅ በ1945 ነሐሴ 21 ቀን በነጋሪት ጋዜጣ ታትሞ ወጣ። ይህ አዋጅ የሎተሪ ሥራን ለማካሄድ የሚያስችሉ የተሟሉ ሕጎች እንደሌሉባቸው ከጀርመን አገር የመጡ ባለሙያዎች በጥናት በማረጋገጣቸው በ1945 የወጣው አዋጅ ተሽሮ የሎተሪ ጨዋታ ሥራን በተጠናከረ ሁኔታ ለማካሄድ የሚያስችል ድንጋጌ ወጣ። ለሎተሪ ሥራ ማቋቋሚያ ከገንዘብ ሚኒስቴር 100 ሺህ ብር በብድር መልክ ተፈቅዶ ለሥራ ወጪ ተደረገ። ደጎል አደባባይ ከሚገኘው ከኢትዮጵያ ኤሌክትሪክ መብራት ኃይል ባለሥልጣን ዋና መሥሪያ ቤት ሕንፃ 3 ክፍል ቢሮ በመከራየት ሥራውን 5 በሚሆኑ ሠራተኞች በመጋቢት ወር ተጀመረ። ከወራት በኋላ ፒያሳ በሙንዬ መንገድ በቂ የሆነ ሕንፃ በመከራየት የሎተሪ ዋና መሥሪያ ቤት ቋሚ ቢሮ ከፈተ። በዚህ ጊዜ የሠራተኞቹ ብዛት 13 ነበር። በኋላም አንደኛ ዕጣ 50 ሺህ ብር የሚያስገኝና 5 ክፍልፋዮች ያሉት የመጀመሪያው የመደበኛ ሎተሪ ቲኬ ሽያጭ መስከረም 1 ቀን 1954 ለሕዝብ ቀረበ። ዕጣውም ታኅሳስ 29 ቀን 1954 ወጣ። የገና ዕለት አቶ ታሪኩ ቸርነት እድሜ አሁን 92 ዓመቴ ነው። 92 ዓመት ሲሆን በብዙ በየመስሪያ ቤቱ ተዘዋውሬ ሰርቻለሁ። ድርጅቱ ማቋቋሚያ 100 ሺህ ብር በፓርላማ ተፈቅዶ የተረከብኩ እኔ ነኝ እና ከመስሪያ ሰራተኞች ጋር አብሬ ድርጅቱን ያቋቋምኩ እኔ ነኝ። የገንዘብ ዋና ገንዘብ ያዥና የሎተሪ ትኬቶች ኃላፊ ነበርኩ። ያው ከመጀመሪያው ጀምሮ ያው ራሱ ከአንደኛ እስከ ሶስተኛ ዕጣ ከፋይ እኔ ነኝ። የሂሳብ ኃላፊ፣ የገንዘብ ኃላፊ ስለሆንኩ በክፍለ ሀገርም እየሄድኩ ከፍላለሁ። እዚህ አዲስ አበባም የደረሳቸው ሁሉ የምከፍል እኔ ነኝ። ድርጅቱ ሊመሰረት የቻለው እና እዚህ ድረስ ሊደርስ የቻለው የመጀመሪያው ስራ አስኪያጅ አቶ ኢቦንምር እና አቶ ውሸት ወርቅ አለማው የማስታወቂያ ክፍል ያሉት አሁን እነሱ በሁለቱ ጥረት ድርጅቱ እውቅና አግኝቶ እዚህ ደረጃ ሊደርስ የቻለው በሁለቱ ሰዎች ትግል ነው። አውቃለሁ ስለማወቅ እኛም አለን እንሰርተናል። በብዙ በይበልጥ እነሱ ጥሩ አድርገው ድርጅቱን መስርተው አቋቁመዋል። የብሔራዊ ሎተሪ አስተዳደር በ1954 ሲቋቋም የአንድ የዱር እንስሳ አምባራይሌ ምስል በአርማነት በመምረጥ
ባንደኛና በሁለተኛ የመደበኛ ሎተሪ ትኬቶች ላይ በማውጣት ተጠቅሞ ነበር። ከሶስተኛ መደበኛ ሎተሪ ጀምሮ ግን ያምባራይሌ ስዕል ቀርቶ ካዋፍ ዝርያ ውስጥ ሸመላ ወይም ቆልማሚት አገልግላለች። ቆልማሚት በእንስራ ሙሉ ብር ተሸክማ በአፏ የሎተሪ ትኬት ይዛለች። አሁንም ቆልማሚት ባርማነት አገልግላለች። ለምን? ይቺ ወፍ የምትኖረው በወንዝና በሐይቆች ዳርቻ አካባቢ ሲሆን ምግቧን የምታገኘው ውሃ ውስጥ የሚገኙትን ትንንሽ አሳዎች በመመገብ ነው። ወፏ ምግቧን ለማግኘት አፏን ውሃ ውስጥ ትከታለች። ከዚያም በርከት ያሉ የተለያዩ ጥቃቅን አሳዎችንና የመሳሰሉትን ይዛ ከወጣች በኋላ በአፏ ስር ባለው እንደ ማጣሪያ መሰል ነገር የተጣራውን ብቻ ወይም ልትበላ የምትፈልገውን ብቻ በመምረጥ ታስቀርና የማትፈልገውን ትተፈዋለች። እንዲሁም ምግቧን ለመፈለግ ባገኝ ባጣ ብላ ውሃ ውስጥ አንገቷን ትከታለች። ካገኘች ይዛ ትወጣለች፣ ካጣችም እንደገና ትሞክራለች። ሎተሪም እንደዚህ ነው። በ1979 በብሔራዊ ሎተሪ የብር ኢዮቤልዩ ልዩ መጽሔት ላይ የወጣ ዘገባ። አቶ ታየ የብሔራዊ ሎተሪ የዕጣ ማውጫ ማሽኖችን የሚንከባከቡና ጠባያቸውንም ደህና አድርገው የሚያውቁ ባለሙያ ነበሩ። እድለኞች ባለገንዘብ የሚያደርገውን ማሽን ቢያንቀሳቅሱም እሳቸው ሎተሪ ደርሳቸው አያውቅም። ሸክላ ሰሪ በገል ይበላል እንዲሉ አውራ ጎዳና ነበርኩ። ከአውራ ጎዳና እንደ አጋጣሚ የብሔራዊ ሎተሪን የዕጣ ማውጫውን እንትን ፖስተር ሊለጠፍ ሲል እሱን አየሁትና እዛ ሌላ ሰው ነበር የተፈለገው እዛ ቦታ። እኔ እንደ አጋጣሚ እዛ ቢሮ ነበርኩ። ተጠራሁና ግብሩክ ሄድኩና ጀመርኩ እንትኑን ማሽኑን መግጠም። ሶስቱን ማሽን አንድ ፈረንጅ ይገጥማል። ሶስቱን ማሽን ደግሞ እኔ ገጠምኩና ጨረስኩ። ወዲያውኑ ቀጠሩኝ። ወርማ ጎራዥ አውራ ጎዳና አንድ ላይ ሲሆን የኤሌክትሪሻን የመኪና ኤሌክትሪሻን የእንትን ስታሌሽን የቤት ኤሌክትሪክ እሱን ኩሉ አጠቃላይ ተምሬያለሁ። እንደ በቃ ይሁንና የሚገጠምበት ቁጥር አለው። እግሩ ለብቻ ነው፣ አናቱ ትልቁ የሚዞረው ያው አይተውታል፣ ለብቻ ነው። እሱን ትልቁን አጋደምኩና ትንሹን አምጥቻ ሰርኩት። እግሩን በቁጥሩ ቁጥሩን ያይቼ ነው። አዎ ያን ቁጥሩን እያየው እያነሳሁና በገመድ ብድግ ስናዘገው ቀጥ ብድጋርኩን ቀጥ ሶስቱንም ገጥም ጨረስኩ። ወዲያውኑ ሶስቱንም ጨረስኩ። ወዲያውኑ ፍተሻ ስጀምር ሚኒስቴሩ መጣ። ሚኒስቴሩ መጡ ሲያይ ገጠምከውን? አዎ ገጥም ይዋለ እንግዳው ሰው አሉ። ፈረንጃውን ሂዳሉትና ፈረንጁን እኔ በሙሉ ገጠምኩት። ስድስቱን በእጅ ስር ሆኑ። ጃልሜዳ ጭኜ ማውጫ ቦታ የለንም፣ አዳራሽ የለንም። ያን ጊዜ አንድ ጊዜ የሆነውን እንዲህ ያስታውሱታል። የዕጣ ማውጫ ማሽኖች እየተሽከረከሩ ሳለ አንድ አስደንጋጭና ያልተጠበቀ ነገር ደረሰ። ሌላ አይደለም፣ ድንገት ሳይታሰብ ከመድረክ ላይ ተዘረርኩ። የሚሽከረከሩት የዕጣ ማውጫ ማሽኖችም ድምፃቸውን በማጥፋት ጸጥ አሉ። ሥራቸውን አቋረጡ። ተመልካቹ ደንግጦ ቆመ። በአካባቢው የነበሩት የሥራ ኃላፊዎችም በሁኔታው ግራ ተጋብተው ፈዘው ቀሩ። ለካስ በዛ ወቅት ኤሌክትሪክ ኮንታክት ፈጥሮ ኖሯል፣ እኔን ከመሬት የፈጨኝ። በዚህ ጊዜ ደግሞ የአደጋ መቆጣጠሪያ ፊውዙ ኤሌክትሪኩን በማጥፋቱ ነው የዕጣ ማውጫ ማሽኖቹ ሥራ ያቆሙት። ከህይወቴ ነው እሱ የተረፍኩት። ኤሌክትሪኩ ለካ ተፈቶ እንደ አጋጣሚ ማሽኑን ነክቶ ኖሯል፣ ብረቱን ነክቷል። እኔ ሰላም ብዬ አንድ ሞተር፣ ሁለት ሞተር፣ ሶስት ሞተር ሳስነሳ ጣለኝ። ስወድቅ ኤሌክትሪኩ ከዛ አውቶማቲክ ነበር የገጠምኩት፣ አውቶማቲኩ ዘለለ። አውቶማቲኩ ሲዘል ጨጭ አለ፣ ማሽኖቹ ጠፉ። ህዝቡ አለ እንዴት ይጠፋል ብለው ህዝቡ ሲጮህ እኔም ደነገጥኩና ተነስቼ ሌላ ኬብል ነበረኝ፣ ሌላ ኬብል አምጥቼ ወዲያው ያንን ገጥሜ ወዲያውኑ እጣው ማውጣት ጀመር። እጣውን ጨርስ አውጥተን ጨረስን። እጣውን አውጥተን ጨረስን። ምንድን ነው ያሰፈ ያ ሁሉ ህዝብ እዛ ቁጭ ብሎ እንዴት ይጠፋል እንዴት ይጠፋል ብዬ ነበር። ወዲያውኑ አስነሳ፣ ወዲያውኑ እጣው አወጣ፣ ጨረስኩ። ከጨረስኩ በኋላ ሁሉም ህዝቡ ተበትኖ ሲሄድ ጋዜጠኛ ሁሉ አለ ያን ጊዜ እነ ጳውሎስ ኙኙ ምን ጋዜጠኞች በሙሉ እዛ እነ ሰለሞን ሁሉ መጥተው እሱ እጣው ሲወጣ እነሱ ናቸው የሚመዘግቡት፣ ማታ እነሱ ናቸው የሚናገሩት።
ሁሉም ብትን ካለ በኋላ ሚኒስቴሩ ስራ አስኪያጁ አቶ ኤቦኑሜር የሚባሉ ናቸው ተመልሰው ለአቶ ታሪኩ ደሞዝ ከፋያችን ናቸው ጠርተው ደሞዙን 5 ብር ቁረጠው፣ እንዴት ነው እንደዚህ ህዝቡ እጣ ሲወጣ የሚቆረጠው ብለው አዘው ሄዱ። እኔ ሌሊቱን ቁጭ ብዬ ነው ያደርጉት። የ5 ብር ለእኔ ትልቅ ከባድ ነገር። ተነስቼ ሌሊት 12 ሰዓት ፒያሳ ነው ቢሮችን ሙኒም መንገድ እዛ ሄድኩ። እዛ ሄድኩና ረጌታዬ እንዴት ገና ሲገቡ በራፍ ላይ ምንድን ነው አሉኝ። ረጌታዬ እንዴት የኤሌክትሪክ ይዞኝ እኮ ነው እንትኑ የተቆረጠው። እኔ ወደቅኩ። እኔ በሞት ኖሮ ማንን ደሞዝ ይቆርጡ ነበር ብለው ራሳቸውን እልቀው፣ ከዛ በኋላ ወዲያውን ታሪኩን ጠርተው መልስለት 5 ብር። ያን 5 ብር ተቀብዬ እየዘለልኩ ቤት የገባሁ የደስታው ብዛት ትዝ የሚለኝ ነገር እሱ በጣም እስካሁን ድረስ። እዛ ወዲህ ማሽኑን ተጠንቅቄ ፕሮብ አደርገ ነው ፈትሸዋሉ። እንትን ታምሜ ወገቤን ታምሜ ቶንሲል አሞኝ ባልቻ ነው የምንተኛው። ባልቻ ነው ያን ጊዜ ባልቻ ተኝቼ የሌዚህ እጣ የሚወጣበት ቀን ደረሰ። እዛ ተኝቼ አለቀ እንዴት ይሻላል አለ እና ውሰዱ በመኪና መጥቼ ማሽኑን አስተካክዬ አውጥቼ ተመልሼ እዛው አልጋ ላይ አስፈቅደን ወተን ነው። ያው ዶክተሩ ቢሰማ አይፈቅድም። እነኛ ሌላ ተረኛ አለ አለ እነሱ ፈቅደው ልኝ መጥቼ አጥቼ ሁለት ጊዜም ተኝቼ ሁለት ጊዜም መጥቼ ጣውን አውጥቻለሁ። እስከዛ ጡረታ እስከማውጣበት ድረስ አንድ ቀን ሳይበላሽብኝ። አቶ ታሪኩ ቸርነት ከሎተሪ ጋር የተያዘ ትዝታ አላቸው። አዎ እድለኛ አንዳንዶች ልክ እድለኛ እህቱ ሎተሪ ትገዛለች የሆነውን እኔ ፊት ቀርበው የተከራከሩትን ነው። እና ስትገዛ መጠጥ ቤት ነበራት። ወዲያውን እንደገዛች ከእጇ ነው ይነጥቅና ይፈርምበታል። ብላው ላይ ይፈርማል፣ ሎተሪው ላይ። እሷ ምናለች? ይኸው ልብ አድርጎ ገንዘቡን ስጠኝ ከቻልክ እንካፈል ካልክ፣ አለዚያ ልብ አድርጎ ገንዘቡን ካልሰጠኝ እሱ ምኑም አይደለም ብለዋለች። ወዝ ገንዘቡን ሳይከፍል ቁጭ ብሎ አድሮ በጠዋት መጣኛ ጋር እና ለሁለት ማንድ እስከምትባል እህቴ ጋር ሎተሪ ገዛ ነው ለጋራ ስላለ ምናልባት ለብቻዋ መታ እንዳትቀበለኝ ብሎ ነገረኝ። ለእኔ ነው የነገረኝ። አይ እንግዲያው እሷ አልመጣችም እስከምትመጣ ጠብቅ አልኩት። ዝም ብሎ ይጠብቅ ጀምር። ሴትዮዋ መጣች። አንት ጉደኛ ልታጮረብር መጣ እዚህም ነግር ያለው ትናንት እና በጣም አጭሯሪ ክፉ ሰነ እንዴት ልትመጣ ቻልክ? እዚህ ተጀ ላይ ነጥቀ የፈረምክበትን እንደ ቁም ነገር ቆጥረ መጣ እንዴ? ለምሻለው አይ እንዳይሰጥብኝ የጋራን የገዛ ነው ገንዘቡን ከፍያታለሁ ምናምን አለ። አለቃ ያገኛቸው ሄድ። አይ ይህን ጉዳይ ፍርድ ቤት ነው የሚጨርስላችሁን፣ እኛ አይደለንም። ፍርድ ቤት ሄዱና አስወስኑና ተካፈሉ አልነገርኳቸው እና ይህን አሉ። ተነስተው ሄዱ ሁለቱም ወደ ፍርድ ቤት። ይሁን እንዲያው በሽማግሌ ለመገላገል ሄዱ። ቆዩና ውለው ከሰዓት በኋላ መጡ። እኛ እንግዲህ ሎተሪውን የገዛሁት እኔ ነበርኩ፣ እሱ አንስቶ ፈረመበት። አሁን በዚህ ምክንያት ደግሞ ቀድሞ እሱ እዚህ ደረሰ እና ቀማኛ ሰው ነው። ይህን እያወቅኩ ገንዘብ ካደረገለት ይብላው እና እንካፈላለን እኩል። አካፍየዋል፣ ሰጥቼዋለሁ አለች። ያን ገንዘብ ሰጠናች፣ ይዛ ሄደች። አቶ ታሪኩ አንድ ሌላም ትዝታ አላቸው። አንድ ጊዜ ባልና ሚስት እጣ ይደርሳቸውና ይመጣሉ። ባል አጥፊ ስለሆነ ገንዘቡ ለእሱ እንዳይሰጥ ይላሉ ሚስት። ሰውየው ለጊዜው አንገራገሩ። ኮስተር ብለን ሽማግሌ ሆነን አስታረቅን። ገንዘቡ በሴትየዋ ስም ሆኖ ባንክ እንዲገባ አደረግን። የጥንቶቹ የድርጅቱ ሠራተኞች ትዝታቸው ብዙ ነው።
የሚያስገርም የሚያሳዝን የሚያስቅያል ልንለየው እንችላለን። እነዚህ ሁሉ ትዝታዎችና ወጎች ለአሁኑ ሎተሪ እድገት የተከፈሉ አስተዋጽኦዎች ናቸው። እስኪ ይህንን ወግን ካችሁ። ብሔራዊ ሎተሪ ሥራውን በውክልና የሚያካሂድባቸው ብዙ ቦታዎች አሉ። ከእነዚህ ውስጥ የአሰበ ተፈሪው አቶ ኃይሉ ጀማነ ገጠመኝ አንድ የትምህርት ውጤት ላይ እንዲህ ሰፍሯል። አንድ ጊዜ ይላሉ አቶ ኃይሌ፣ ለሥራ ጉዳይ ወደ ድሬዳዋ ሲሄድ ቦረዳ ከምትባል ከተማ ደርሰን አረፍ እንዳልን በወይዘሮ ዘነበች ስም ከሚጠራ ሆቴል ቤት ገብተን እየተመገብን ሳለ ባለ ሆቴሏ ትኬት አለህ ሲሉ ጠየቁኝ። ጨርሼ ነበርና የለኝም ስል መለስኩላቸው። ታዲያ ለራስህ ከቆረጥከውም ቢሆን ሽጥልኝ እንጂ እንዴት እዚህ ድረስ መጥተህ ከአንተ እጅ ሳልገዛ ቀራለሁ ቢሉኝ፣ በጠየቁኝ መሠረት ከመደበኛው ሎተሪ የራሴን ትኬት አውጥቼ ሸጥኩላቸው። ያ ሎተሪ ዕጣው ሲወጣ እኛ ሴት በወሰዱት የሎተሪ ትኬት ከአንደኛው ዕጣ 12,500 ብር አሸናፊ ሆኑ።